ዶክተር እኮ አመዳም ነበርካ በነገራችን ላይ አምሮባል ዶክተር እኮ አመዳም ነበርካ በነገራችን Dos, tres, pa' abajo. Uno, dos, tres, pa' abajo. Uno, pa' abajo. Dos, pa' abajo. Pa' abajo. Uno, voy a darle un... ከሁለታችሁ ረጅሙ ማን ነው? ቆንጆ ማን ነው? በትምህርት ጎበዙ ማን ነው? የትምህርት ቤት ህጎችን ሊጥስ የሚችል ማን ነው? ወንጀል ሊሰራ የሚችል ማን ነው? በጣም ቀበጡ ማን ነው? የውደደውን ቀድሞ ፕሮፖዝ ሊያደርግ የሚችል ማን ነው? በፍቅረኛው ላይ ቺት ሊያደርግ የሚችል ማን ነው? አልቋል ማሳ الظهور واللي توقف عندها عز لغا طفت الاضواء من كل الحضور ስትወጣ ደማምቃ ከንቅልፌ ድንገት ባነኜ ስነቃ ፈጣሪን በቀኛው ለኝ ይላለው ማለዳ ፀሐይ ስትወጣ